ትበይን ባላለሁ የመጣሁት ከጎንደር ነው እና የመጣሁት በሰዓቱ ይሄን ቸርች አላውቀውም ነበር እዛኛው ነበርና በጣም ተጨንቄ ነው የመጣሁት በጣም ተጨንቄ ቤተሰብ ሁሉ ተጨንቀን ልጄ ነበርኝ ሁለተኛ ልጄ 18 አመቱ ነበር ያን ጊዜ እና ወጦ ጠፋብኝ ጠፋ በቃ እና ሁላችንም ተጨነቅን ሲወጣም አልተናገረም ወጦ ሄደ ጠፋ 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 በቃ ስልኩንም አያነሳም ስልኩም አይሰራም ጠፋብኝ ከዛ ሁላችንም ቤተሰቡ ተጨነቅን በቃ ማልቀስ አባትዩ ያለቅሳል እኔ ያለቅሳሉ እህቶቹ ያለቅሳሉ እህቶቼ ያለቅሳሉ ምክንያቱም ድብዘው አይታወቅም ቦታውም በሰዓቱ ጥሩ ስላልነበረ ሰው በቀላሉ የሚሞትበት ጊዜ ስለነበረ በጣም ተጨነቅን እና ተጨንቄ በወሩ መጣው ወደዚህ በቃ ማለት ይሄን ያህል መጨነቅ የለብኝም አልኩ ይሄን ያህል መጨነቅ የለብኝም እግዚአብሔር አዲስ አበባ ከተማ ላይ ቀብቶልናል ብዙ ነቢያቶችን ቀብቶልናል በረከት አርጎ ሰጥቶናል እነሱ በተነሱበት ጊዜ እኔ መጨነቅ የለብኝም ብዬ ወሰንኩ እና ተረጋጋልኩ ምግብ ሁሉ ሁላችንም በሰዓቱ በትክክል የሚበላ ሰው አልነበረም ምክንያቱም ጭንቀት ላይ ነን ሞቶ ሰው ስትቀብሩት ይሻላል ስትመለሱ ተባላላችሁ ሲጠፋ ግን ጭንቀቱ ቀላል አይደለም እና በሰዓቱኛ ቀላል አልተጨነቅንም ቀጥታ አላውቀውም ወደ እስራኤል ዳንሳ ነው መሄድ አልኩኝ የእግዚአብሔር ነብይ የእውነት ነብይ ነው በቴሌቪዥን ሁሉ ጊዜ እንከታተለው የእውነት ነብይ ነው ወደሱ እሄዳለሁ መፍትሄ አገኛለሁ አልኩ እንግዲህ ያለበትን በቅጥ አናውቀውም የሄደበት ሞት ያለበት ስፍራ ነው ብዙ ሰዎች የሞቱበት ስፍራ ነው የኔ ልጅ ሄደ ከዛ መጣው ገስታውስ ገባው 22 ነበር በሰዓቱ የሄድኩበት ገባሁኝ ስመጣ 27 ጥያቄ ጽፌ መጣው ጥያቄ በጣም ብዙ ነበር በሰዓቱ 27 ጥያቄ ከሱ የመጀመሪያው ሆኖ 27 ጥያቄ ይዤ ወደ ገስታውስ ገባው ጥያቄውን የጻፍኩትን ምንም አላሳየሁም እንድከፍትም እንድላሳይ ጊዜም አልሰጠኝም ቦርሳዬ ውስጥ እንዳስገባሁት ያን ጥያቄን ገባው አሁን ብዙ ጊዜ የሚባል ነገር አለ በጆሮአችን ዝም ብለን ምን ሰማው ያ እንዳለ ሆኖ አላወጣውትም ከተትኩት እንግዲህ እኔ ለመጀመሪያ ስለመጣው ማለት ነው እሱ ግን እኔ እንደጻፍኩት ወርድ በወርድ እስከ 27ኛዋ አልተነካችም 26ቱን በሙሉ ግን አነበበልኝ ኢየሱስ ጌታ ነው 26ቱን እኔ በህይወቴ እንደዚህ አይነት ታምራት አይቻ አላውቅም ሲባል ነው እንጂ በእኔ ህይወት ላይ ኢቨን ያልጻፍኳቸው ሰዎች ሁሉ ወይም ደግሞ ያልጻፍኩት ጉዳይ ሁሉ ነው የተዘረዘረ ዘርዝሮ ሲነግረኝ በጣም ደነገጥኩ መቋቋም አቃተኝ ቁጭ ነው ያልኩኝ ቁጭ አልኩኝ ዝም ብዬ መሬት ላይ ቁጭ አልኩ ያንን ሁሉ ሲነግረኝ የልጄ ነገር እንደሚፈታ ገና ሳይናገር አወኩ በቃ ኢየሱስ ጌታ ነው ግን ከዛ በፊት ገና ስገባ ከጎንደር ነው የመጣው ብያቸዋለሁ እዛ የተስተካከለ የተመቻቸ ኑሮ ነው ያለኝ ምንም ይጎለኝ ነገር የለም አንቺን ግን ማይሽ አዲስ አበባ ነው አለኝ ኧረ እኔ አዲስ አበባ አይደለሁም አልኩት ማይሽ ነው ማይሽ ወደዚህ ምድር ትመጫለሽ እኔ መምጣት አልፈልግም አልኩት ለምን ያንን ምቾት ትቼ እኔ እዚህ ቤት ክራይ የሆነ ነገር ምናምን ማይታሰብ ነው እኔ አልመጣም ስለው እኔ አገባኝም ግን እዚህ ምድር አይሻለሁ አለኝ እንግዲህ እግዚአብሔር ፈቃድ ከሆነ እግዚአብሔር ባለበት እመጣለሁ አልኩት ከዛ ምን አለኝ በጣም የተጨነቅኩበት ዋናውን ነገር ልንገራችሁ ሌላ ብዙ ስለተሰራልኝ ማለት ነው ጊዜም ስለሌለ ፊሊሞን አለኝ ፊሊሞን ነው የሚባል ልጅ ፊሊሞን በክብር ይመጣል አለኝ በኢየሱስ እንግዲህ በዛ ውስጥ አሁን ከሞት ኤሪያ የገባ ሰው ከመሞት ውጭ ምንም አማራጭ የለውም ይህ ልጅ እኮ ከሞት ኤሪያ ውስጥ ገብቷል ከሱ ጋር የገቡት የሉም ኢየሱስ ጌታ ነው እኔ ግን አምላክ አለኝ ሃሌሉያ ለእኔ ግን ነቢያቶች ተቀብተውልኛል እኔ ደግሞ በተቀቡት በእነሱ እጠቀማለሁ ሃሌሉያ እኔ እግዚአብሔር ልጅ ነኝ እግዚአብሔር በረከት በሰጦናል በምድር ላይ ልጅ አይሞትም ይሄዳለሁ አስመልጣው አለው ብዬ በእምነት ነው የመጣው ክብር ለጌታ ይሁን
መጣው ሄድኩኝ በቃ ሁላችንም እንረጋጋ አትፍሩ አትደንግጡ ፊሊሞን በክብር ይመጣል አልኳቸው እንዳለ ቤተሰቡን አባቱን ጭም ይመጣል አሉኝ 100% አልኩኝ ለምን የእግዚአብሔር ነብይ ስለሆነ ስለማይዋሽ እኔ ስለማውቀው በእኔ ላይ እንኳን የመጀመሪያ ቢሆንም ብዙ ሰዎች ተአምራት ተደርጎላቸው በአይኔ አይቼ አለው ምክንያቱም እስከ 6 ሰዓት እስከ ምሽቱ አልተኛም የነብይ እስራኤል ቲቪ ነማየ ነበር ከቤቴ እና የሆነው ትክክል እንደሆነ ለኔ ለራሴ መንፈስ ቅዱስ ያረጋግጥልኛል ነቢያቶቹ በእነሱ መመኑ ይከናወንላቸዋል ተብለናል አምናለሁ ደግሞ ይከናወንልኛል ኢየሱስ ጌታ ነው መርምሩ ተብለናል እንመረምራለን በተሰጠን በቃሉ እንመረምራለን እንዴ ያቦሰጥ ምርመራ አይደለም እንመረምራለን ግን እንደ ቃሉ ከመጣ ግን እንደወረደ ቀበላለሁ ደግሞም ይሆንልኛል ይሆንልኝ ነው የሚሄደው ሄድኩ ቤተሰቦች ተረጋጋን ሁላችንም አማኞች ነን ከዛ ከተማ ቤተሰብ እናምናለን ፊሊሞን በክብር ወደ ቤቱ ይመጣል ይህን ስላችሁ በማይመስል ነገር ላይ እሱ ማን ነው ኤልሳ እንደተናገረው እኮ ነው ዝናብም የለም ደመናም የለም ይህ ሸለቆ ግን በውሃ ይሞላል አለ እንደዚህ አይነት መልእክት ነው የመጣልኝ የለም ፊሊሞን ግን አላለኝ እኔ ደግሞ አለ ብዬ እጄው ነው የሄድኩ ከዚህ ነው እጄ የሄድኩኝ አንዴ የሆነ ፍንጭ አግኝቶ ደወለልኝ ከዛ ማአት ማአከል ሆኖ ማለት ነው እና ደነገጥን ሁላችንም ደነገጥን ፊሊሞን በሰላም ነው ሰላም ነው አለ ስንለው አለው እስራኤል ትመጣለህ ብሏል በክብር ወደ ምድር ትገባለህ ብሏል አልኩት እንግዲህ ለነቢያት እሱ ቀዝቀዝ ያለ ነው እኔ ግን አምናለሁ እስራኤል እርግጠኛ ብሎኛል አለኝ አዎ ብሎሻል እገባለሁ አለኝ አዎ ትገባለህ ጎንደር ትገባለህ ከኔ ጋር እንገናኛለን ከእህቶች ጋር ከቤተሰብ ጋር ትገናኛለህ ስለው እሺ ይሁንልኛል ኢየሱስ ጌታ ነው ለሱም እምነት እንዲሆነው ሆነ በዛ በሰዓቱ ከዛ የሆነ በቃ የሞት ቀጠና ገባሁኝ ምን ይዤ ቃል ይዤ በጣም ፈሪ እኔ ጨለማም ራሱ እኔ ጨለማ ራሱ የደፈርኩ በጌታ ከሆንኩ ነው እንጂ በጣም ፈሪ ነኝ ግን ቃል ያስ ከዚህ መጥቼ ቃል ይዤ ሄድኩኝ ቃል ይዤ ሄድኩና ያ ቃል ጨካኝና ደፋር አደረገኝ ኢየሱስ ጌታ ነው ቃል ያለው እኮ ደፋር ነው በቃ ቃል ያለው በዛ ሞት ቀጠና ያው ስለ በክብር ስለሚመጣ እኔም ልጄን ይዤ በክብር እንደምመጣ ምኛ ይገባው እሳት ላይ እየተራመድኩ ማለት ነው ገባው እሳት ላይ እየተራመድኩ ልጄን ይዤ ወጣ ዋው ለጌታ ክብር አምጥ እስቲ አሁን እግዚአብሔር ሰው ከተናገረ በኋላ ልጅሽ እጅሽ ገባ እጄ ገባ መጣ እስቲ አጠገባችሁ ያለውን ገፋ አርጉትና ከማዕበሉ በፊት የሰማው ድምጽ በሉት ከሚመጣው ማዕበል ያድንሃል በሉት በኢየሱስም የሰማችሁት ቃል እግዚአብሔር ወዳየላችሁ ያደርሳችኋል እጂቴ ይስማቹ ቃል አለ እግዚአብሔር ሰው ጋር ስትገባ ልጅሽ አይሞትም ወዳንቺ ምን ይላል ይመጣል ከማይቻል ሁኔታ ውስጥ የወጣው ቃል ጎትቶ ይዞት ወጥቷል ጌታና ክብሩላ ተግማቹ በልልታ በጭብጨባ እና ልጄን ይዤ ወደ ቤቴ ገባው በአካባቢ ያለ ሰው በጣም ተደነቀ የማይሆን ነገር ነው ባንቺ ህይወት ላይ ሆነ እነት የናንተ አምላክ ይሰራል ነው ያሉኝ ኢየሱስ ጌታ ነው እንግዲህ ወንደር ማለት ለወንጌል በጣም ከባድ አገር ነው ክብር ለኢየሱስ ይሁን ግንኛው አሸንፈን ጥሰን መጣናል እግዚአብሔር ይባርክ የናንተ አምላክ በእነት ይሰራል አለ ለምን አስቀድሜ ከእስራኤል ዳንሳ ይጄ ለሁሉ ሰው ተናገሩ ለማያምነው ማለት ነው እና ይመጣል ልጅ ወለሁሉም ይመጣል ልጅ ለምን ስለሚመጣ ነገ አይ ስለመጣ ነው እንዳይሉኝ እንዲያምኑ ነው የተናገርኩ ቀድሜ ከዛ የሚያምነውም የማያምነውም ኢቭን ፓስተሮቼ የእውነት ያንቺ አምላክ ይሰራል ነው ያሉኝ ኢየሱስ ጌታ ነው ለምን ከሱ ጋር የወጡ አልተመለሱም ሁሉም መርዶ ሰምተዋል ክብር ለኢየሱስ ይሁን እና እዚህ ከተማ ተመጫለሽ ብሎኝ ነበር እንግዲህ የዛሬ ስንት ወር ነው ግንቦት ላይ መጥቼ ነበር እስከ ግንቦት ድረስ 2 አመት ማለት ነው እስከ 2 አመት ልቤ ምንም ለመምጣት አላሰበም በቃ ጸጥ ነው ያልኩኝ ለምን የምመጣበት እኔ ምክንያት አጣሁ
እዛ ላይ ባለቤቴ ደግሞ እዛ ላይ ክሊኒክ እዛው አለን መኖሪያችን ቤት እዛ ሰርተናል ግራውንድ ፕላስ 1 ቤት አለን ሌላ ቤት ልንሰራ መሬት አለን ነገራችን ተደላደለ እዛ ስፍራ ግን እግዚአብሔር ለካማል አደላደለውም እኛ ነን ያደላደልነው ኢየሱስ ጌታ ነው ቃል ወጣላ እዚህ የወጣው ቃል እንዴት ያስቀምጠኝ እዛ ስፍራ ከዛ ቁጫልን ድንገት ግንቦት ላይ መጣው እዚህ እዚህ ልጄ እዚህ መጣለች አግብታ እዚህ ጀሞን ያለች እና እህልም አየሁኝ መጀመሪያ እዛ ሁኜ እኔ እንደዚህ ተንበርክከን እየጸለይን ነብይ እግዚአብሔር ሰው እጄን ይዞኝ እየጸለየልኝ ነበር እና አገልጋዮቹ አብረውታሉ ልክ እጄን ይዞኝ እየጸለየልኝ እንሳፈፋለሁና ከዛ መንሳፈፍ እንዳልወጣ እጮሃለሁ እንዳትለቀኝ ብዬ እንዳትለቀኝ እግዚአብሔር ሰው እንዳትለቀኝ ስለው አለቀሽም ይለኛል እና እንደማይለቀኝ ተማመንኩና ዝም ብዬ ተንሳፈፍኩ ተንሳፈፊ ያላጥብቆ እንዳዘኝ ነቀው ይህ የታላልኩኝ ተከነቀው በኋላ ጥሩ ነው ተንሳፈፊ ነበር ኢየሱስ ጌታ ነው ደስ የሚል እንትን ላይ ነበርኩና በዛ አጋጣሚ መጣሁ ወደዚህ እና ይሄ ህልም በውስጥ ያለ እየተመላለሰ እና መጣሁኝ ልክ ግንቦት 16 አጋጣሚ የተወለድኩበት ቀን ነበር ደስ ብሎኛል ያ ቀን ሆኖ ደውለውልኝ ከቤት ያከበር ነው ልደትሽን ምናምን አሉኝ ልጆችም ሰራተኞችም እንደዛ አሉኝና ይሄን ደስታማ ባየሁት ህልም መሰረት ገስታውስ ነው ምገባልኩኝ በዛ አጋጣሚ ማለት ነው መጥቼ ገስታውስ ገባው ስገባ አሁንም እዛች ክፍል ሆነን የእግዚአብሔር ሰው መጥቶ እጄን ይዞኝ ልክ እንደዛ እንደያዘኝ ማለት ነው ሁለት እጄን መጥቶ ያዛረገኝና አንቺ ያለኝ እንኳን መጣሽ እንኳን ደስ አለሽ አለኝ አሜን አልኩ እኔ ግን አጋጣሚውን ልጠቀም ነው የመጣው አሜን አልኩኝ በቃ ነገሩ አልቋል አለኝ የትኛው ነገር ብዬ በቃ ልፍ ብሎኝ ነው ሄደ ክብር ለኢየሱስ ይሁን እግዚአብሔር መልካም አምላክ ነው እና አገሩ ትንሽ ከባድ ነው አሁን ሁላችሁም ተሰማላችሁ ለመውጣት የሚታሰብበት ጊዜ ነው ብዙ ጎንደር ብዙ ህዝብ ወጣል እኔ ግን በሰዓቱ መውጣት አልፈለኩም እዛው ነው እንትን ላለ እና የታቀደብን ነገር እግዚአብሔር ቀድሞ አይቶት ነበር መቼ ከሁለት አመት በፊት በኔም በቤቴም በባለቤቴም ላይ የታቀደ ነገር ነበር እኛ እናውቅም እቅዱን ግን እግዚአብሔር አይቶታል ክብር ለኢየሱስ ይሁን እውነት እንዳትሸወዱ የተመቻቸ ኑሮ ያላችሁ የሚመስላችሁ ሰዎች እንዳትሸወዱ ኑና እግዚአብሔር የሚላችሁን ስሙ እኔ በቲቪ ለሚታዩ ሰዎችም ጭምርት ነው የምናገር ምን እግዚአብሔር ጠላት በእናንተ ላይ ምን እንዳቀደ ስለማታውቁ ኑና ስሙ የሚሆነው ነው ብዙ ኢየሱስ ጌታ ነው ገባው ገስታውስ በቃ አለኝ እግዚአብሔር ሰው በቃ አዲስ አበባ ገባሽ እኮ አለኝ እኔ አልገባሁም አልኩት ልጅ ላይ ነው የመጣው ገብተሻል ስትገቢ እንዲ ብዙ መልእክት ነገረኝ ተዘርዝሮ አያልቅም ደግሞ እሱን ትንቢት ነው የምጠብቀው በሌላ ደግሞ እንገናኛለን ኢየሱስ ጌታ ነው ለሌላ ምስክርነት እመጣለሁ ለምን ብዙ ስለተነገረኝ አሁን የሆነውን ነው የምነግራችሁ አዲስ አበባ ገብተሻል በቃ አለኝ አንቺ ብቻ አይደለሽም አለኝ ትግስት ማናት ስለ ጓደኛዬ አልኩት ቀለል አድርጌ እሷ ነች አለች አሁን እዚህ ጓደኛዬ ነች አልኩት ከዚህ በፊት ተፈውሳለች መጣ እሷ እዚህ ጓደኛዬና ስለ ጓደኛሽ አይደለችም ሲለኝ እውነቱን ነው ከጓደኛ በላይ እንደ አበልጅም ተባብለናል ለዛ ላይ እህቴናት በቃ እህቴናት ትግስት መጀመሪያ ትመጣለች አለኝ ቀጥለሽ አንቺ አለኝ ደወልኩላትና ወደ ወጣው ቸኩዬ ወጣው ትግስት ጎንደር መምጣት አስበሻል ስላት አካስ ሸዛለ እንግዲህ እኔም እግዚአብሔር ቢፈቅድ ስትለኝ እንግዳ የእግዚአብሔር ሰው ጎንደር ገብተሻል ብሎሻላት አለ ስልኩን አዘጋችሁም ስታብድ ጎንደር ነው የነበረች እሷ አዛ ወደ አዲስ አበባ ገብተሻል አልኳት ለምን የእግዚአብሔር ሰው ቃል አወጣ እኔ ጎንደር ሆና ነው የደወልኩላት የእግዚአብሔር ሰው ተናግሯል ጎንደር አንቺ መጀመሪያ ትገቢያለሽ ቀጥዬ ነው አልኳት አዲስ አበባ ትገቢያለሽ አልኳት ዘለለች አበደች ስልኩን በደንብ ራሱ አላዳመጠችኝም ደግማ ደወለች አረጋግጥኩላት ክብር ለኢየሱስ ይሁን እኔ መምጣቴ ግን ሸክም ሆነብኝ እንደገና እኔንም ተመጫለሽ ብሎኛል አልኳት ኢየሱስ ጌታ ነው ከዛ ሄድኩኝና አንድ ወር ባልሞላ ግንቦት መጥቼ ነሐሴ ላይ የመምጣቴ ነገር አለቀ ክብር ለኢየሱስ ይሁን የመምጣቴ ነገር አለቀ ልጆቼ ላኳቸው ትምርት የተዚያስ መዘገ ቤት እንትናልኩኝ ተከራዩ ወዳውን ንብረት ምናምን ጥዬ ምንም ነገር እንትን ሳልል ያው እግዚአብሔር ትክክል ስለሆነ መጣው እዚህ ገባው
ጌታናምስ ግነው እግዚአብሔር የተናገረውን ቃል አድርጓል ይያለች ነው ቀደማ ትግስት ገባለች ከዛ አንቺ ያልካት ምንም ሐሳብ የሌላ ሴት የሚገርመው ቅድም አንድ ነገር አወራችኝ እግዚአብሔር ከሁለት አመት በፊት ሊሆን ያለውን በኔና በቤተሰቦቼ ላይ አይቷላለች እሷውን እዚህ ጋር ተናግራ ማለፍ ማትፈልገው አንድ ጉዳይ አለ እግዚአብሔር በመውጣቷ እሷ ብቻ በመውጣቷ ያደረገላት ትልቅ ነገር ነበር ለነብሳቸውም ለህይወታቸውም ጭምር ጠላት ያዘጋጀው አዋጅ ነበር ያም አዋጅ ተገለበጠ ይያለች ነው ጌታን አክብሩላት ሃሌሉያ መጀመሪያ ትግስት ገባች እንደ ተባለው ማለት ነው ጌታን አመስግኑ እስቲ ስለነዚህ ሰዎች ጭብጨባችሁን እልልታችሁን አምጡ ይችላል ና አንቺ ምዝጋ ደግማችሁ ለጌታ ክብር አምጡ እስቲ እልልታ ጭብጨባ ከዚህ በላይ ሃሌሉያ